ልዩ ጎጤ ያው ጤምት አገሬ እና ምርት ነው። ልዩ ጌጤ ጤምት ነው። ስለዚህ ሽንት ቤት ለመስራት ከፍተኛ ቅስቀሳ ደፋ ቀና ስንል ነው የሰነበትነው እና ሽንት ቤት በጣም እንደሚጠቅም ሁሉን ሰው እያስረዳነ እያስተማርነ እኔ አሁን በፊትም አለኝ አሁንም እንደገና አድሽ ቆንጆ ሽንት ቤት ነው ያለኝ። ለምን ቢባል ከበሽታ ነጻ ለመሆን ዝንቦች የሚያመጡትን በነፋስ የሚነሳው ለመቅበር ስንል በሽታ ለማጥፋት ስንል ቆንጆ ሽንት ቤት ነው ያለኝ። ያው የሚጎበኝ ሽንት ቤት ነው ያለኝ። ተጎብኝቷልም ዛሬ ተጎብኝቶ ያው ቆንጆ ሽንት ቤት የወረዳ አመራር መጥቶ ቆንጆ ሽንት ቤት አለ ብሎ የሄደው ሌላውንም የአካባቢውን እንደዚህው ለማሰራት በጣም እታተራለሁ። ለማሰራት ሁሉንም ሰው ለማሰራት ያው ብቁ ነኝ። ያው ትንሽ እንትኑ ስላልገባው ገበሬው አንዳንዱ ሊያስቸግር ይችላል። አሁን ግን በመግባባት ሁሉም ሰው እየሰራ ነው። ሁሉም ሰው እየሰራ በቃ አይ ቀርቶ ብንሯል የሚል ሰውም አለ። ቀርቶ ብንሯል የሚል ሰው አለ። አሁን መጠቀሙ ላይ በደንብ እየተጠቀመ ነው። አሁን ሰሞኑን ራሱ ስንዞር ማለት ነው የተጠቀሙበትን በደንብ እያመሰገኑ እንግዲህማ በባህር ዛፉ በዱሩ ለመሄድ ይቅር በሽንት ቤት ነው የምንጠቀም እያሉ እያመሰገኑ ነው አሁን በብዛት ገበሬዎች።